ሰላም ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዳዊት ነኝ። ቻናል ደግሞ ኢትዮቴክ ኢንተርቴንመንት ነው። እዚህ ጋር ሰብስክራይብ ማድረጋችሁ እንዳትረሱ። ቪዲዮዎች ስለቅ እንደርሳችሁ ደግሞ ከፈለጋችሁ ኖቲፊኬሽን ምትሏን እዚች ጋር ቃጭል ምልክቷን አንድ ጊዜ ተጭናችሁ ኖቲፊኬሽን ይደርሳችኋል ማለት ነው። ዛሬ የማሳያችሁ በባለፈው ቪዲዮ ላይ እንዴት ፌስቡክ ፓስዋርድ ሀክ እንደምናደርግ አሳይቻችሁ ነበረ። ዛሬ ደግሞ እንዴት ማንም ፌስቡክ አካውንታችንን እንዳይጠቀም ከኛ ውጪ ማንም እንዳይጠቀም እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። ወይም ደግሞ ፓስዋርዳችንን ቢያውቁ ራሱ እንዳይጠቀም ማድረግ እንችላለን። እኔ ለምሳሌ አሁን ፓስዋርድ ልሰጣችሁ እችላለሁ፣ ግን መጠቀም አትችሉም ማለት ነው። ያን እንዴት የሚለውን እስኪ አብረን እናያለን። ፓስዋርዳችሁን የሆነ ሰው ሊያውቀው ይችላል፣ ግን መጠቀም ግን አይችልም። ይህን ሴኩሪቲ እንዴት እንሞላለን የሚለውን አብረን እናያለን። ሴቲንግ ውስጥ እንግባና ሴቲንግ ውስጥ እንገባለን። እዚህ ጋር ሴኩሪቲ ሎጊን የሚለው እዚህ ጋር ሴኩሪቲ ሎጊን የሚለው እንጫናለን። ሞባይላችን ላይ መሙላት እንችላለን፣ ይህንን ችግር የለም። እዚህ ጋር አክቲቭ የሆኑትን ያሳየናል። ቼክ በምናደርግበት ጊዜ ሴኩሪቲ እንትናችንን የት ቦታ እንደተከፈተ ስፔሲፊክ አድሬሷን ያሳየናል፣ በምን ዲቫይስ እንደተከፈተ። ለምሳሌ ዲቫይሱ ራሱ እዚህ ኦፔራ ነው የተከፈተበት፣ ኦፔራ ብሮዘር ነው፣ ዊንዶው ፒሲ ነው፣ የት አካባቢ ነው። እዚህ ኤሪያውን ያሳየናል። አይፒ አድሬሱን የኮምፒውተራችን አይፒ አድሬስ ራሱ ያሳየናል። እዚህ ቦታ ላይ አክቲቭ ነው አካውንት ይላል። ሌላ ጋ ግን እኛ ይጠቀም ካልሆነ ሌላ ጋ ከተከፈተ ደግሞ ያሳየናል። እዚሁ ላይ እዚህ ቦታ ላይ ሳሙኤል በዚህ አይፒ አድሬስ በዚህን ዲቫይስ በዚህን ብሮዘር ተከፍቷል ይለናል። እና ያንን የእኛ ካልሆነ ምን እንላለን? እዚህ ጋር መተን እዚች ጋር መተን ክሊክ እናደረግና እዚች ጋር ኖት ዩ እኔ አይደለሁኝም ብለን እናሳውቃለን ማለት ነው። ሴኩሪቲ ስለሆነ እኔ አይደለሁም ብለን እናሳውቃለን። እዚህ ጋር ይችን ፕረስ እናደርጋለን ማለት ነው። እኔ ካልሆንኩኝ በአጋጣሚ እኔ ስለሆንኩኝ ይሄ እና ወይም ደግሞ ሎጋውት እንላለን ማለት ነው። ሎጋውት እንላለን፣ እኔ አይደለሁም ሎጋውት እንላለን ማለት ነው። ግን ይሄ እንዲመጣልን ምንሞላው ሴቲንግ አለ። ይሄ ምንድን ነው አሳያችኋለሁ። ታች ነው የምንሄደው፣ አሳያችኋለሁኝ። እዚህ ጋር አላርት እንዲደርሰን ሎጊን በምናደርግበት ጊዜ አላርት እንዲደርሰን፣ ለምሳሌ በዚህ በኦፔራ ዲቫይስ ዛሬ ከፍቻለሁ። እዚህ ላይ ስከፍት ግን ኦፔራውን እኔ ከሆንኩ ሴቭ አደርገዋለሁ። ሲከፍት ሴቭ ላደርግልህ ወይ አንተ ነህ ወይ ሁልጊዜ አላርት እንዳይጠይቀኝ ምን አደርጋለሁ? ሴቭ አደርጋለሁ ማለት ነው። ብሮዘሩ ሴቭ አደርጋለሁ። ስለዚህ ቀጣይ ላይ አይጠይቀኝም ማለት ነው። ግን እኔ ሳሙኤል ገስት ሆኜ ከሆነ የምጠቀመው ገስት ከሆንኩኝ እዛ ላይ ያንን ብሮዘር ምን አላደርግም ማለት ነው? ሴቭ አላደርግም ማለት ነው። አንድ ጊዜ እጠቀማለሁ፣ እወጣለሁኝ። ብሮዘሩ የኔ አይደለም ማለት ነው። ስለዚህ ሌላ ጊዜ እዛ ብሮዘር ላይ ለመግባት አላርት ኖቲፊኬሽን ያስፈልገኛል ማለት ነው። ስለዚህ ኖቲፊኬሽን እንዲገባልን እዚች ጋር ኖቲፊኬሽን አላርቷን ኦን እናደርጋለን። እዚች ጋር እንዴት ኦን እናደርጋለን? እዚህ ኢዲት እናደርጋለን፣ እንገባለን። ጌት አላርት ኖቲፊኬሽን የምትለዋ ጋር እንገባለን። ምን እናደርጋለን? እዚች ጋር ኖቲፊኬሽን እንዲገባልን ጌት አላርት ዌን ኤኒዋን ሎግስ ኢንቱ ዩር አካውንት ፍሮም አን አንሪኮግናይዝድ ዲቫይስ ኦር ብሮዘር ይላል። ሪኮግናይዝድ ያልሆኑ ከሆኑ ምን ያደርግልናል ማለት ነው? ሪኮግናይዝድ የምናደርጋቸው ሎጊን በምናደርግበት ጊዜ ሴቭ አድርገ ነው። ስለዚህ እዚች ጋር ይችን ጌት ኖቲፊኬሽን የምትለዋን ቼክ ቦክሷን ቼክ እናደርጋለን። ሴቭ ብለን እንወጣለን። ቀጣዩ ስራችን ምንድነው የሚሆነው? ኖቲፊኬሽን በሚገባልን ጊዜ በምን ይግባልን የሚለውን እዚህ ጋር እንሞላለን። እዚህ ጋር ዩዝ ቱ ፋክተር አውቶንቲኬሽን የሚለው ጋር እንገባና ምን እናደርጋለን ኢዲት እናደርጋለን። አሁን ለምሳሌ እዚህ ጋር ኦን ነው፣ አውቶንቲኬሽን ኦን ነው። ኖቲፊኬሽን የሚገባልኝ ማለት ነው በየት ነው ማለት ነው? እዚህ ጋር አድ ነምበር ወይም ፎን ነምበሬን አስገብቻለሁ። እዚህ ጋር በዚህ ፎን ነምበር ምን ይገባልኛል? አዲስ ዲቫይስ ላይ አዲስ ብሮዘር ላይ ወይ አዲስ ኮምፒውተር ላይ ገዝቶኝ ስጠቀም ሌላ ቦታ ሄጄ ስጠቀም ኖቲፊኬሽን ግዴታ በስልኬ መቀበል አለብኝ፣ ካልሆነ ግን መጠቀም አልችልም ማለት ነው። ስለዚህ ሰንበዲም የኔ ፓስዋርድ ቢያውቀው በእኔ ፓስዋርድ መግባት አይችልም፣ ምክንያቱም ኖቲፊኬሽን ኮድ ይጠይቀዋል ማለት ነው። ስለዚህ እዚች ጋር አድ ፎን ነበር የምትሏን እንሞላለን። በአጋጣሚ ነው ሞልቻለሁ። እዚህ ጋር ስልክ ቁጥር ይታያቸዋል፣ እዚህ ጋር አስገብቻለሁ ማለት ነው። በዚህ ስልክ ቁጥር ኖቲፊኬሽን ይገባልኛል ማለት ነው። ይህ ስልክ አክቲቭ መሆን አለበት ማለት ነው፣ አዲስ ብሮዘር ላይ መጠቀም ከፈለግኩ። ነገር ግን እኔ ሁሌ የምጠቀምበት ብሮዘር ከሆነ ሌላ ሰው ያገኘው ከሆነ ሴቭ አደርገዋለሁ ማለት ነው። ስገባ ሴቭ ላደርግ ብሎ የብሮዘሩ ስለሚለኝ ሴቭ አደርገዋለሁ ማለት ነው። ስለዚህ ስልካችን እዚህ ጋር እናስገባለን፣ እንወጣለን ማለት ነው። እና በዚህ መሰረት ማንም ሰው ፓስዋርዳችን ሊያውቀው ይችላል፣ ነገር ግን በእኛ ፌስቡክ አካውንት ገብቶ መጠቀም አይችልም ማለት ነው።
እንደምትወዱ ተስፋ አድርጋለሁ። እኝ እንደምትጠቀሙትም ከሴኩሪቲ አንፃር በጣም ደስ የሚል እንትን ነው። እና እንደዚህ ነው ቼክ ማድረግ ከፈለግን እንዴት ነው ሌላ ጋር መከፈቱን እዚህ ጋር መተን ሴኩሪቲ ሎጊን ላይ ተጭነን እዚህ ጋር ማየት እንችላለን ማለት ነው። እስከ አድሬሱ ሁሉ ማለት ነው። ስለተከታተላችሁ አመሰግናለሁ። እኚህ ቻናል ሚቲቱ ኢንተርቴንመንት ነው። ሰብስክራይብ ማድረግ እንዳትረሱ። ባይ ቻው።